በረከት ነው ስሜ ላፍቶ ነው ያደኩት እዛው ሰፈር ምንም ከኑር ሰፋ ሱቅ ሳላልፈን ያደኩት እዛው ሰፈር ኦኬ ሌላ የመንግስት ምርት ቤት ነው ተምር ያደኩት መጋቢት 28 ግንቦታ ምንም በመንግስት እጅ ነው ያደኩት መንግስትን ያሳደገኝ አይ አይ አድሜ በጠይቅ ይደብራል አረ አይደብረኝ አይ አንድ አሁን ጥቅምት ሲመጣ 15ኛ ይይዛ ስንተኛው አሁን ጥቅምት 11 ላይ 24 ነው አይ ትልክሶን ሻይ ወይራ ነኝ አልመስልም አህ ከቃይ ቁመትሽ ማሰብቃል ግን እሺ ራስን በሶስ ነገር ግለጾ ብለ ምን ምን ትለኛል ደፋር ወረኛ እሺ ፍቅር እኔ ፍቅር ነኝ እኔ ፍቅር ነኝ እሺ ካንተ በጣም ከሰማችሁ ቀልዶችና በጣም ከሚያዝናን በጣም ያስቀኝ ቀልድ አህ ና እንደ ላይ ተቀለደ ቀልድ ነው ኦኬ እኔ ላይ ተቀለደ ቀልድ ምንድነው አንዱ ነው የድሮ ፎቶዬን መጀመሪያ ቲክቶክ ሲጀምር የሆነ እንትን ነበር ጸጉሬ አድጎ እንደዚህ ቅጭጭ ብዬ እንደዚህ ብዬ ማሲንቆ ይዤ ምናምን እናንተ በረከትን የምታቁት 4 ኪሎን የምታቁት አለ ገብቶ ቆኑ ፊት ለፊት ኦኬ በዚህኛው ፎቶ ነው ሊነጋ ነው ከሸለመው በኋላ እኔ ግን አለና ያኛው ፎቶ አመጣው ማለት እና ከጥንታ ቃሉ ለማለት ከጥንታ ቃሉ ለማለት ተስተሃል እሱ ቀንጨራል ይያልኝ በዚህ አንጻር ስለዚህ የቅጽል ስም አለሽ ማለት የቅጽል ስም ስስ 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 አንዴት ግቢ ሲሄድ በጣም ከጫጫ ነበርኩና እንትን ምን ብሎ ነበር የሚቀን ለሰው ሲናገሩ እንትን ቅባት ያለው ምግብ ሲበላ እንደዚህ ወጣበት በላይ ሽፍ ብሎ ወጣ እና ስስ ነው በዛው አለ አይ አሪፍ አባባል በዚህ ምግብ ልጠይቃ እስቲ ለቁርስ ከጨጨብሳና ከፍርፍር እንቁላል ፍርፍር እንቁላል ፍርፍር እንጀራ ፍርፍር ነው ተጠየቀ ከጨጨብሳ ጨጨብሳ ብዛ ፍርፍር ቢሆን ደስ ይላል ፍርፍር ይችላል እሺ መጠጥ ላይስ እንዴት መጠጥ አልጠጣም አልኮል ማትወስድ አሪፍ እሺ በቀሪው ዘመን አንድ ምግብ ብቻ ብላለሁ ከዚህ በኋላ አንድ ምግብ ብቻ እየበላ ኑር በባል እንቁላል በጣም በቃ ለኔ መጣል ነው የሚቀረው አኔ ሽሮ ትላለህ ይሄ ነበር በእውነት እንቁላል መጣል ነው የሚቀረው አይ አሪፍ አሪፍ አይ እሺ ከቤተሰብ ጋር ነው የምትኖረው አዎ እንደ ማንኛውም ወጣት የቤተሰብ ተጧሪ እን እስቲ እናትህን አንድ ቃል ግለጻት ብል ሶስ ላርግ ጠንካራ ነው ዞሮ በእውነት አሪፍ ነው በቃ ማንንም ማሰማ አይ ስለ በአባት እጅ አይደለም ያደኩት በእናት እጅ ነው ያደኩትና ሰፈር ውስጥ ይሄ የሴት ልጅ ምናምን የሚባለው ነገር አለ እሱ አይነ ጸባይ የለኝም ለምሳሌ ማዘር በስነ ስርዓት እንደወንድ ትደባደባለች እንደ እናት ፍቅር ትሰጣለች አይ አሪፍ አባ በስነ ስርዓት ትደባደባለች አይ ምርጥ እናት ነው ያለው ማለት አረ በስማ በጣም በጣም ጠንካራ ነች እድለኛ ነው በጣም ህይወትን በአንድ ዜማ ግለጸው ትባለች ዜማ ወይ ዘፈን ወይ መዝሙር ህይወትን ለምን በዜማ የዜግነት ክብር ነው በሐሳብ በለው የዜግነት ክብር በለው የዜግነት ክብር አታስቢ አይ አገሪ ነው ዳለው ግን እንትነት አግብታ አው ጓደኛ አለ
አግብቻለሁ ብዬ ነው ማለት ኦኬ ለምሳሌ አሁን እኔ ይሄ የሪሌሽንሺፕ ተርሙን አልወደውም ይሄ ፍቅረኛ ናት ፍቅረኛ ነች ይሄ ገርልፍሬንድ ቦይፍሬንድ የሚባለው ነገር ብዙ እንትን አይደለም ይሄ ሚዘልቅ ስም የለውም ስሙን ስትወስደው ብቻውን ስትሰማው ሚዘልቅ ለተወሰነ ጊዜ ተገደም አግብታ እስቲ ዘፈን ዘፈንላት እስቲ እያየች ከሆነ እያየችን ከሆነ አንቺ ወረተኛ ወረቴ ወረት ታ ኔጌቲቭ ነው እንደዛ ብለ ፍቅረኛ ምናምን ብለ ያን ሚስት ነው ምናምን ብዬ ባይዙ ኦድ ነው የሚሆነው ብኝ ይሄ እንትኑ ስለ ሪሌሽንሺፕ ሲባል እንዴት ይመረ ታፍራለ ልዝለለው ይዘለል እሺ አራት ኪሎ ኢንተርቴይንመንት ለምን ተባለ አራት ኪሎ ኢንተርቴይንመንት የተባለው ኮንሰፕቱ ብዙ ጊዜ ስንገናኝ አምስታችን ከድሮ ጀምሮ እንተዋወቃለንና ስንገናኝ ሐሳባችን የነበረው ምንድነው የሆነ ቼንጅ እናመጣለን ብለንና ኢንተርቴይንመንቱ አካባቢ ለውጥ እናመጣለን ብለን ነው እናስበው እኛ ስንገባበትና አንድ አሁን በፖለቲካው አንድ ሰው ለውጥ ማምጣት ቢፈልግ የት ነው የሚገባው አራት ኪሎ ነው ፓርቲውና አራት ኪሎን ካየው ደግሞ የሁለት ኤክስትሪም እንትን መቀራረብ በጣም ተጫዋቾች አሉ ምናምን ምናምን በጣም ቁም ነገረኞች የታማሩ ምናምን ሳፈሩም እነሱ ሳፈሩ ደግሞ ቅርብርብ ያለ አ ስለዚህ እነዚህን ሁለት ኤክስትሪሞች ይዘን ነው ኮንሰፕቱ ሱ ነው የአራት ኪሎ ኮንሰፕት በቃ የቼንጅ እንትኖች ነን የሆነ ለውጥ እናመጣለን የሆነ ነገር እንቀይራለን ሚገርም እይታ ነው አሪፍም እየሰጣችሁ ነው ያው ቲክቶክ ላይም በደም በያያናችሁ ነው ወደፊትም የሆነ ነገር ይዛችሁ ትመጣላችሁ ደን ተስፋ እናደርጋለን እሺ አዲስ አበባ ውስጥ ካለው ሰፈር የትኛው በጣም ይመቻል እኔ ብዙ ማቀው ሰፈር ይል ከላፍቶ ውስጥ እንደነገሩ እድሜ ልክ የላፍቶ ውስጥ ነው የላፍቶ የላፍቶ አባራ እየጠጣው ነው ያለው የላፍቶና አባራና ስለዚህ ሌላ የሚመች ሰፈር ይል ላፍቶ ነው ምርጥ እንትንም ይጨንቀኛል አሁን አሁን ነው እንደውም ትንሽ ወደ ቡሊ ምናምን ወጣ ወጣ ማለት ጀመረ የጀማሪ ታዋቂ ታዋቂ ሊዮን ሲል ሰው ሊዮን ሲመስለው የሆነ ሲመስለው እዚህ ቡሊ ነው ብቅ የሚለው ስለዚህ አሁን ቅጽል ስማውጣለች ብለ ምን ተላል ላፍትዬ ላፍቲቲ ላፍትውነት ላፍትውላ አሁን ድን ነው እሺ ነው አይ በጣም አሪፍ ነው ፎቶ ትወዳለ ፎቶ አወዳለ ስን ሰልፊ አለ ስልክ አውጣልኝም እንጂ ወዳለሁ ስን ሰልፊ አለ ስልክ ውስጥ ው በጣም በጣም ከድሮ ጀምሮ ነው አማስቀምጠውና በጣም ብዙ ነው ምናልባት በቁጥር ብንገምት እነሳለሁ በቃ በተለይ ሰው ሳገኝ ምናም ከሰው ጋር ምናም ካገኘው እነሳል ካንተ ጋር አሶ እንደዚህ እኮ ቀጣይ ምን መሰለሽ እምል ከስን ታዋቂ ሰው ጋር ተነሳል ሰልፊ ብዙ ይመስለኛል አረ እስቲ ምን ታዋቂ አገኛን ሰልፊ እኮ ፎቶ ልነሳ አሁን ያስተካክለው መቼም ይዘሽ አንዴ ፌመስ ታረጋግኛለሽ ቢ አዎ ከፌመስ ጋር ነው ሙሉ ብዬ አወራለሁ ስን ቋንቋ መናገር ይችላል በርግጠኝነት በቃ በጣም ልቤ ንፍት ወዴን ንፍት አርጌ ማውራት የምችለው አማርኛ ብቻ ብቻ በአማርኛ እስቲ ለምንልኝ ሰብስክራይበር ስለዛሄር ሰብስክራይበር ኩት ስለዛሄር ባሮክ ኤ በቀለ ባሮክ ኤ በቀለን ሰብስክራይብ አርጉት ስለዛ ይሄ መቼም በቼም በዚ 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 ካለፉኝ በዚ ካለፉኝ እግዚአብሔር እሺ አስቂኝ ባህሪ ነው የምትለው ነገር ካንተ ውስጥ አስቂኝ ባህሪ ነው ሜቢ የሽንት ቤት ቀልዶች በጣም ይመቹኛል በጣም ነው የሚመቹኝ ማከም ነገር በላይ ነው የሽንት ቤት ቀልዶ ተመቀለደ ሰውሽ ካንተ ይጣሉታል ብለህ የምታስበው ነገር የሚጠሉት ሜቢ ፊለፊ ስለምናገር ለነሆነ እዚህ ውስጥ የሚቀር ነገር የለኝም ምን ፊለፊ ነው ወደው እዚህ ጋር አስቀምጨው ነው ምን ነው ነገር ስካውን ጥሩ ላይ ነን ማለት ነው ብዙ ነገር ክፋል ተናገርከኝ በቀን ውስጥ ሳታወራው መዋልም አንችሎስ ሳላዋራው አዎ ሳታዋራው መዋልም አንችሎስ አንድ ቀን ካላዋራው የሚከብድስ ምናልባት በስልክ ይሆናል ወይ ሶሻል ሚዲያ ላይ ቴክስት ሊሆን ይችላል ኦኬ ከፋሚሊ አይደል አይ የፈለኩ ሜቢ ፋሚሊዎች እነሱን ግን በየቀኑ ማውራት አለብን አስጠልቻቸዋለሁ ስለዚህ በየቀኑ እነሱ የሚፈልጉ አይመስለኝም እኔ ብፈልግ እንኳን በጣም ነው ማውራው ስለዚህ ካንታ አንጻር አንተፍ ትፈልጋቸዋለህ ብለን ያዘ እኔ ምፈልጋቸው ከዛው እጪ ግን ሚስት ይዋል
ኡፍ ለስማ ዘላፍ ኡፍ ዘላይፍ እንዱላለኝ ሚስቲያ አይሽም ነው አይሺ ኢትዮጵያን ባንድ ቃል ግለጻት ብለ ምን ተላል ፖለቲካ አላረገብ ቡኒ ለምን አንን ጃብቻ ኢትዮጵያን ሳስብ ነው የሆነ ቡኒ ነገር እንታይ ቡናም ስለሞድ ይመስለኛል ቀለማችንም ይመስለኛል አይ ወደ ቡና ስለምንጠጋ እሺ ከፊልምና ከመጻፍ ወይ ከብዳ አረ ሁለቱም ይመጫል ና መጻፍ በጣም ይደል እሺ ከሁለቱ በጣም ትልቅ ተጽዕኖ ይፈጠራል መጻፍ ርሱም ጠይቀ ወደዚህ ድሩ ብራዘር እንዴት ያደርግ ነበር መሰለኝ ታላቁ እንደምን የነበርንበት ሰፈር አሪፍ ሰፈር ስላልነበረ የሆነ ያ ኢንፍሉዌንስ እንዲኖርብኝ አይፈልግ ነበርና ዘ ዱምስ ዴይ ኮንስፒራሲ የሚባል መጽሐፍ አለ እና እሱን አንብብና ሜሪት 44000 እየገለጥ እሱን አንብብና ምን አንተ ምን ነገር ይሸልማል ይላል ከዛ በኋላ በቃ ማንበብ ይመጭኛል በጣም ወደ እሱ መጽሐፍ ነው ማለት ነው ዘ ዱምስ ዴይ ኮንስፒራሲ ሮበርት ሉድለም ነው የፍርድ ቀን ዘመቻ ተብሎ ተተርጉሞ ማን ይተረጉም? ስታክ ፍልሰባት ያክልናን ይያል ካስታውስ ከምን ያለው ተመልካቾች እንዲያነቡት አቤል የሚባል ልጅ ይመስላል አቤል የተረጉም የፍርድ ቀን ዘመቻ ዱምስ ዴይ ኮንስፒራሲ ቤስት መጻፊ አይደለም? አዎ ግን ተጽኖ ይፈጠራል በጣም ተጽኖ ይፈጠራል በቃ ከዛ በኋላ እንዳንብ ያረገ መጻፍ እሱ መጻፍ ቤስት መጻፊ ግን ያዳምረታ ግራጫ ቃጭብት አዳምረታ በጣም አይ አሪፍ ደራሲ ማሪፍ መጻፍ ምርጣል እሺ ዛሬ የመጨረሻ ቀን ነው ብለ እሺ ምን ታደርጋለህ እንደዚህ አይነት ቪዲዮ ሰራ ከኛ ጋር ይፈረው አይደለም በቃ የሆነ መድ አረ ካሜራን ፊት ለፊት አስቀምጣለሁ አንድ ቀን ሜቢ ወጣቶች ቢሰሙኝ የሆነ ሰው ያያየኝ ከሆነ ብዬ የሆነ መልክት አስቀምጣለሁ አይ አሪፍ በህይወት ትልቁ ህልም ትልቁ ህልሜ ያኔ ፌመስ መሆን አይደል እሺ ፌመስ ከመሆን የሚያልፍ የሆነ ህልም አለ ብዬ አስባለሁ እንደኔ ብቻ ሳይሆን ዳራ ኪሎ ኢንተርቴይመንት የሆነ ቪዥን አለ የሆነ የሚታየ ነገር አለ እና ፖዚቲቭ ኢንፍሉዌንስ መፍጠር እኛ እንትን እየተመገብን ያደግነው ነገር ጥሩ ሰው አይደለም ጥሩ ሰው ቀና ብለን እያየን አላደግነው ገብቷል በጣም ተሳዳቢ ሰው በቃ ኩል እየመሰለን አድርገናል ያ ፕሮግራም ይወጣል ብዬ አላስብ ታናናሾቼ ግን እንደሚወጥ እርግጠኛ ነኝ በጣም አሪፍ አሳብ ነው አዎ ለከነ ደሞ አሁንም ያለህን ነገር ተጠቅመ ፖዚቲቭ ነገር ላይ መዋል ነገም ትታወሳል በሁለቱም መታወስ አይቀርም ግን በመልካም መታወሱ ትልቅ ነገር እሺ ቀጣይ ካንተ ምን እንጠብቅ ቀጣይ ከኛ ሜቢ ሲትኮሞች ሲትኮም ጀምራለን በዚህ ሶስቶ ከዛ በኋላ ደግሞ ፊልም እንሰራለን ሙሉ ወጥ ፊልም ማለት በቃ ስክሪፕቶቹ ያለቁ ምናምን ናቸው አሁን ምነግረ ስለዚህ ስታንድ አፕ ኮሜዲ እንጀምራለን ኡ ደስ ይላል ቀጣዩር በዚህ ሁለት ወር ያወራናቸው ያሉት ልጆች አሉ ከግጥም ጋር ከምናምን አድርገው ይሄን ፕሮግራም ያዘጋጅልንና በቃ የዛን እንገናኝ ፊለፊትም እንገናኛለን እንደዚህ በካሜራም በስልክ እንገናኛለን በጣም አሪፍ እንግዲህ ዛሬን ያገኘሁ ያው ፎቶ ላነሳ ነው በዛው ማሪፍ 30 ጥያቄ አጥጥቻለሁ ግን አልታወቀ 30 ጠየቀኝ መለስካ እንዲያውም ሰላምታውን ምናም ማል ይጨማመርኩት ብዙ መለሳል አራ ጥሩ ጋዜጠኝነት ልምድ እንዳለኝ አያሃ አቀማል አዋ 30 ጥያቄ ግን አልመሰለኝ የሚጣራልኝ ወዲት ይደረግ ይነገር አሁን አሪፍ ፎቶ አንፈልግና አሪፍ ፎቶ አነሳሻለሁ ቻው ልትልልኝ የምትፈልገው እስቲ ተመልከው ያ ዞሮ ዞሮኛ ወጣቶች ላይ ነው የምሰራው ከጓደኞቻችን ጋር ነው የምሰራው መጀመሪያ አመሰግናለሁ እናንተ ማ ኮንሲደር አድርጋችሁ እናዋራ ሐሳብ አለ እናም ብላችሁ ስለጠራችሁ ቴንክ ዩ በጣም ሌላ ደግሞ ወጣቶች ሁሌ ቀና ብላችሁ ኑሩ ያሰባችሁትን ነገር ለመኖር ለመስራት የምታስቡትን ነገር ወይ ለመሆን የምታስቡትን ነገር በመንካት ነው የሆነ በመሳሳት ነው ምክር አትስሙ ነው ማለት ሁሉ ያኔ ላይቭም ላይ ስገባ ሰውም ሳገኝ ምናምን ምክር አትስሙ የራሳችሁን ስህተት ፍጠሩ ምክር አትስሙ ኢኔ ኔጌቲቭ ወይ ሳይሆን ምክር አትስሙ ይሄ ታው ይበዛ ታው የሚላችሁን አይነት ምክር አትስሙ ይሄ ነገር ቢቀርባይሻልም የሚለው ነገር በመድረክ ደረቆቹ
ቀስ የዛሬው መልእክታችን ደረቆቹ ነው። በቃ ቀና ብላችሁ ኑሩ እንደወጣ ቀና ብላችሁ የትኛውም ነገር ይገባኛል ብላችሁ አስቡ። እና እንደዚህ አይነት ማይንድሴት ላይ ሲሆን ወጣት ደስ ይለኛል። ለሌላው አስቡ ፖዚቲቭ ተወዳጅ ስለነበረን ቆይታ በጣም ነው ማመሰግነው ይመች።